እንዴት ናችሁ ቤተሰቦቼ? ዛሬ በአዲስ መረጃ መጥቻለሁ። የዛሬው መረጃ ከርሱ እንዳያችሁ ያነጋጋሪው ነብይ ነኝ ባይ ደምሳሽ የፍቅር ሲዝም መስራች ቤቱ እንደፈረሰበት ተናግሯል ማለት ነው። አዲሱ በአዲስ አበባ ዙሪያ የፈረሱ ካሉ ቤቶች መካከል የሱ ቤት አንዱ መሆኑን ተናግሯል ማለት ነው። ምስሉ ላይ እንደምታዩት ከኋላ የፈረሰበት ቦታ ላይ ቆሞ 14 ክፍል ቤት እንዲሁም 5000 ካሬ ሜትር ላይ ያረፈ የእርሻ ቦታውን ጭምር እንደወደመበት ተናግሯል ማለት ነው። ያው ብዙ ቤት እየፈረሰ እንደሆነ ይታወቃል። ፍቅር ሲዝምም አንዱ ሰለባ ሆኛለሁ ብሎ በሐዘን እየተናገረ አይተነዋል ማለት ነው። እንግዲህ የሚያሳዝን ነገር ነው። የብዙ ሰዎች ቤት እየፈረሰ እንደሆነ ይታወቃል። ከነዛ መሃል እንግዲህ ራሱ ነብይ ነኝ ብሎ የሚጠራው የፍቅር ሲዝም ሃይማኖት መስርቻለሁ ያለው ነብይ ደምሳሽ አንዱ እንደሆነ ራሱ ባጋራው ቪዲዮ ታውቋል ማለት ነው። በሌላ መረጃችን ደግሞ ኢንዶሚንን የተመለከተ ይሆናል። ኢንዶሚን ላይ መንግስት ምርመራ እያደረገ እንደሆነ የኢትዮጵያ ምግብና መድኃኒት ባለስልጣን ኢንዶሚን የተባለው ኑድልስ ላይ ምርመራ እያደረገ መሆኑ ተሰምቷል። ይህም የሆነው በርካታ ሀገሮች በተለይም ማሌዥያና ታይዋን ኢንዶሚን ላይ ኢቲሊያን ኦክሳይድ የተባለ ካንሰር አምጪ ንጥረ ነገር ማግኘታቸውን ተከትሎ በእነዚህ ሀገራት ኢንዶሚን የተባለው ምርት ከገበያ እንዲሰበሰቡ ማድረጋቸው ተገልጿል። እኛ ሀገርም ኢንዶሚን የተባለው ኑድል ላይ ምርመራ መጀመሩን ለማወቅ ችለናል ማለት ነው። እዚህ ጋር ሚስ አንደርስታንዲንግ እንዳይፈጠር ኢንዶሚን ራሱን የቻለ የኢንዶኔዥያ ኑድልስ አምራች ፋብሪካ የሚያመርተው ምርት ነው፣ የኑድልስ ምርት ነው። እኛ ሀገር ደግሞ የሚመረቱ አሉ። እንግዲህ ልክ እንደ አንዳንድ ሰው ምናልባት ኢንዶሚን ሲል ሁሉም አንድ እንዳይመስለው ኢንዶሚን የኢንዶኔዥያ ምርት የሆነው ኑድልስ ነው። እኛ ሀገር ደግሞ የሚመረቱ ኑድልሶች አሉ። እነዚህ ላይ የኢትዮጵያ ምግብና መድኃኒት ባለስልጣን ቁጥጥር አድርጎባቸው መርምሯቸው እነዚህ ላይ በተለይም እኛ ሀገር ላይ የሚመረቱ የኑድልስ ምርቶች ላይ ምንም አይነት ጎጂ ንጥረ ነገር አለመገኘቱን አስታውቋል ማለት ነው። ስለዚህ ነፃ ሆኗል እኛ ሀገር ላይ የሚመረቱ የኑድልስ ምርቶች ላይ ማለት ነው። ከውጭ የሚገባው ግን ኢንዶሚን የተባለው ኑድልስ ላይ ምርመራ እየተደረገ ይገኛል። በውስጡ ለካንሰር ያጋልጣል የተባለ ንጥረ ነገር ተገኝቶበታል በሚል በውጭ ሀገራት በሌላ ሀገራት መገኘቱን ተከትሎ የንጥረ ነገር እኛም ሀገር ምርመራ እየተደረገበት ይገኛል። እኛ ሀገር ላይ ግን የሚመረቱ ኑድልሶች ጤናማ እንደሆኑ በምርመራ ተረጋግጧል ማለት ነው። እንግዲህ ከጤና ጋር የተያያዘ ጉዳይ ስለሆነ ሰው ጥንቃቄ እንዲያደርግ በዚሁ መናገር እንፈልጋለን። አዲስ መረጃ በዚሁ ላይ ደግሞ አዲስ መረጃ የሚያወጡት መረጃ ካለ ውጤቱን እናሳውቃለን። እስካሁን ግን ምርመራ እየተደረገበት መሆኑን አሳውቀዋል ማለት ነው። አዳዲስ መረጃዎች ሲኖሩ እናቀርብላችኋለን። እናመሰግናለን።